اسمعها ولا ما تسمعهاش
سيطانن ياسلفلفو يتيقو بلو اندي لمطي نغا كنغوديا دمو ايه نغا بتام كباد درجه على درفال يقوم بيبال تلانتنا يتهداچو نبر يبالال زاري دمو قال تنغره معناتنو سلازي يي زاري نصا مهون نونيتاو ملقق لنغا دغاف ساجي درجيت اندايون اندو አሁንም የዘገየ ነው በጣም አርፍደናል ይሄንንም እንትን ለማለት ወነት ለመናገር ማለት ነው ቢሆንም ግን ምንም ካለመናገር የሚሻል ስለሆነ በተቻለ መጠን ላጋንንት እንደዚያ ያለ ድል መስጠት ተገቢ አለመሆኑን ተገንዝበናል ደግሞ ከትላንትናው በአገባብ ደረጃ ያሁኑ በጣም ይለያል ወነት ለመናገር ማለት ነው ቀደም ሲል አጋንንቱን ያስለፈልፋቸው ቢጠይቋቸው ተገቢ ነው ማለት አይደለም ማስለፍለፉ ተገቢ ነው ማለት አይደለም ያም ቢሆን ጎልቶ ጥፋትነቱ ስላልወጣ ይቅር ባይባልና በወቅቱ ተግሳጽ ባያመጣም ማለት ነው ግን ተገቢ ነበር ማለት አይደለም ይሄን ከግምት ውስጥ እናስገባና ከዛሬ ዘመን ጋር ደግሞ የማይስተያይ ነው የማይነጻጸር ልዩነቱንም መርሳት የለም ምክንያቱም ዛሬ በጣም ብዙ ነገሮች በዝርዝር ነው እየተጠየቁ ያሉት ማለት ነው እንደ ጠቀሜ የሰይጣን መስክርነት ጠቀሜታ እንዳለው ነገር ተደርጎ የተባዛና የተሰራጨ ጥቂት እዛ የሚያዩና በእውን ያሉ ሰዎች ከሚመለከቱት አልፎ ማለት ነው በቦታው በሁኔታ የሌሉ ብዙ ነገሮችን አብረው ማገናዘብ የማይችሉ ሰዎች እንኳን የነበረው ድርጊቱ ብቻ ለብቻ ወጥቶ ማለት ነው ለመስከረነት ተቀርጾ ተባስቶ የሚቀርብበት ደረጃ ላይ ነው درس ነው ስለዚህ ዛሬ ያለው የሰይጣን መለፍለፍ ቀደም ሲልኛ በየጸበል ቦታ ከምናየው በተለየ ሁኔታ ማየት አለብን ማለት ነው ያንን ንጽጽር ማየት የተነሳ ጥያቄ ሁለተኛ ሆኖ የተነሳ ማለት ነው የመጀመሪያው እንግዲህ ታሳቢ በማድረግ አንደኛ ለተመለሰ ታሳቢ በማድረግ ማለት ነው ምን እንዴት ነው የተመለሰው ዛሬ ካልተናገርን ልክ የቀደመውን ነገር እንደማጠናከሪያ አድርገን ዛሬ እንደጠቀስ ነው ታዲያ ቀደም ሲልኛ ያየናቸው ወይም ተመለከትናቸው አገው ደግሞ አጋንንት ሲያወጡ እንዲያስለፈለፉ ነበር ያ ሁሉ ስተት ነበር ወይም የሚል ነው ጥያቄ ተነሳው አይደል የቀደመው ድርጊት የዛሬውንም እንዲከተው ነው ደግሞ ሰይጣን መድረክ አግኝቶ መናገሩ ራሱ ለነገው ትውልድ ጽድቅ ሆኖ ነው ስለዚህ የሆነ ቦታ ላይ ምን መሆን አለበት ማለት መቆም መቻል አለ ሁለተኛ የቀደሙ ሰዎች አጋንንትን የማስለፍለፋቸው መጠን የሚመሰገን የሚበረታታ ባይሆን እንኳን ማለት ነው የሰው መቼም እንዳይምሮ መጠን እንደ ደረጃው ነው ስራ የሚሰራው አይደል ስራ እየሰሩ ያገለገሉ ስተት የሚከውኑ ሰዎች ይኖራሉና እንጂ ለሰይጣን ምስህ ምንድነው እየተባለ አይደለም እንዴ አመድ ነው የኔ አተላ ነው ይያለ ፈልገው ያመጡለት ለአሁን ለሰይጣን ይሄ ሁሉ ከመገበር በምን ይለያል ማለት ነው ለሰይጣን ውጣ አለ ማለት የሚፈልገው ነገር ቀርቦለት ማለት ነው እኮ ይሄ በኃይል እንደማስወጣት ሊቆጠር አይችልም ይቻላል ነው አ ምንድነው ምስም ይሄን ሁሉ ነው እንግዲህ ያው እንደ አጋንንት ሲያስወጡ የነበረው በዚህ መንገድ ነውና ያምልክ ነው ወይ ወደ ማለት ይወስደናልና ይሄ ጤነኛ አጋንንትን የማስወጣት ልማድና አካሄድ አይደለም ብዙ ሰዎች በተለያየ መንገድ አጋንንትን እናስወጣለን ብለው አድርገውታል እና ጸሎት በማድረግ ንጹህ በሆነ መንገድ አጋንንትን ያስወጡ የነበሩ በጣም ደጋግ ሰዎች ነበሩ አራያነት ያለው መንገድ ፈለግ የተከተሉ ማለት ነው ከዛ ደግሞ በወጣ መንገድ ያደረጉት አሉ እና ጊዜው ሲደርስ ነውም ቢሆንም ይወገዝ አይደለም ስለዚህ አሁን ከዚያ የባሰ የከፋ ነገር ሲመጣ እስከ ጥግ ድረስ ሄዶ አይ እንደዚያ አጋንንትን የማስለፍለፍ መንገድ ተገቢና ትክክለኛ አልነበረ ወደ ፍጹሙ አብነት መመለስ መሄድ ያስፈልጋል ትምህርት ስለዚህ የወንጌል ቃል የሚያስተምረን ከአበው ከሐዋርያት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከፈጣሪያችን ከ
ميتاتن كقدست دنجل مريم بغلاتن بدرساناتم كتصافت سيطان ليوطا سيل مياقرباچو بتام بزو سببوچنا مكنياتوچ አሉ የየራሱ ተንኮል እንዳለው በቅዱሳት መጻሕፍት ተጽፏል እና የቅዱሳን ሚልኪ የተባለ ደግ ጻድቅ ሰው በስንክሳር ታሪክ የተመዘገበ ነው እና ይሄ ደግ ሰው በባዓት ተወስኖ ከዚያ ካለበት ባዓት መውጣት አይፈልግም ማለት ነው በምንም ምክንያት ቢሆን እንደዚያ ሲኖር ሰይጣን ሲዋጋው ከገዳሙ በረሃብ በጥም በበሽታ ምክንያት ያደረገ ማለት ነው በሐዘንና በልዩ ልዩ ችግር ሊያሶጣው ሞከረ አልወጣ አለው ማለት ነው ከዚያ በኋላ እንደው የማይገናኝ ነገር የሚመስል ነገር አገናኝቶ ሊያሶጣው በከተማ ውስጥ የሹም ልጅ እንድትታመም ያደርጋል ማለት ነው ሰይጣን ይዟት ተለፈልፋል ከዚያ በኋላ አጥማቂዎቹ ጸሎተኞቹ ጸሎት አድርገው ሰይጣኑን ሲያስለፈልፉት ምንድነው የሚለው እናንተማ ታስወጡኝ የሚላል ማን ነው የሚያስወጣ ሚልኪ ነው የሚያስወጣኝ ሚልኪ የት ነው ያለው ብያቸዋለሁ በገዳም በባት ባት ዘክቶ አልወጣም ብሎ አከገዳም ማን ነው ሚልኪ ተጣራ ተጠየቀ እንግዲህ ሹም ቢያስፈልግ ምን ያጣል እና የት እንዳለ ታወቀ ከዚያ በኋላ የሹም ልጅ ታማ ሰይጣኑ ሚልኪ ካልመጣ አበጣም ነው እንግዲህ ሊወጣ ነው ግን በመውጣቱም ተንኮል ሰርቶ ነው የሚወጣው ማለት ነው ሰይጣን ሁሉ ጊዜ ሲወጣ እንኳን አፈራግጦ ጥሎ ገሎ ቢወጣ ደስ ይለዋል አለ ከጣዖታት ይወጣ ሰይጣን እንኳን ረግጦ ገሎ ሄደ ሚል ታሪክ አለ በመጨረሻ ሰይጣን ሊወጣ ሲል እንኳን ማለት ነው እሎ አጋጥቶ አንቆ ገሎ ቢወጣ ደስ ይለዋል እስከ መጨረሻ ሰዓት ሰይጣን ተንኮሉን ትምይንቱን አይተውም ሚለው እንድንገነዘብ ነው የሚያመጣ ስለዚህ ሚልኪ ካልመጣ ተብሏል ብለው መልእክተኞች መጥተው ንጉስ ነው ሹም ነው ያዘዘው ምን እናድርጋሉት እንግዲህ ሹመትን ጥንቃቄ አደረገ ሃይማኖት ያለው ሰው ነው ይሄንን ያደረገና በዛ ላይ ደግሞ የሰይጣንም ተንኮል ገብቶታል ስልጣን ካለው ሚልኪ ባጋንንት ላይ ሰይጣን ስላለ የግድ ከባቱ ወጥቶ መሄድ የለበትም ስልጣን ካለው አይደል ያን ያል ስልጣን ካለ ስለዚህ ሚልኪ ምን አደረገ ሚልኪ በሚያመልከው አምላክ አዟልና እንድትወጣ ጽፍ ጽፎ እንግዲያውስ ይሄን ያል ከፈራይ ይሄንንም አንብቦ ይወጣል ይሄንን ወስዳቸው ፊቱ አንብብል እኔ አልወጣም ብሎ ማለት ታመልካ እና ሄደው በሚልኪ አምላክ ሚልኪ አዟል ብለው የሱ የጻፈው እንደብዳቤ አንብበው ያን ሰይጣን አስወጡት ማለት የኔ ቢጤ ቢሆን ግን አሃ ተጠራው እንዴ ምን እሺ እንደዛ አለ ብዬ ተመሰስ ብዬ ሄዳል የሰይጣን ተንኮሉ ያ ደረጃ ድረስ ካልታወቀ ማለት ነው ስለዚህ ያቺን ሴት ማስ እንድትታመም ማድረግ ማሰቃያት ብቻ አልነበረ ማጀንዳው ማለት ነው እሷን እንኳን ቢለክ ሚልኪን ቦታ ማስለቀቅ ነበረ የሰይጣን አጀንዳው ማለት ነው መሄዱ ላይቀር ግን አንድ ተንኮል ሰርቶ ይሄዳል ማለት ነው ሰይጣንና ይሄን ልናውቅ እንችላለን ወይ በዚያ በመስክርነቱ ውስጥ አሁን ሚልኪ በጣም የተመሰገነ ነው የሚመስለው አይደለም ከንጉሱም ከሹሙም ጋራ ተደብቆ ይኖር የነበረ ሰው ትውውቅ እንዲያደርግ ንጉሱንም ቢጠይቅ እንደው ገንዘብም ሀብትም አግኝቶ ገዳምም ያስገድማል እንዲም ያደርጋል ይባል ይችላል አረ እንዴ ከዛ በኋላ እኛ በፈለግነው መንገድ እኮ ልናስበው እንችላለን ያ ሁሉ አንነበረን ሰይጣን የራሱ ዓላማ ነበረው እና ሁሉ ጊዜ ሰይጣን ተንኮሉን አይተውም እና ማስለፍለፍ ያለውን ጉዳት እንድና የሚለው ነው ሌላው ታዲያ ጋንንትን ስለማውጣት ሙማንን ስለመፈወስኛ ቅርጽ ያለው ነገር ምን አለን የሚል ነው በጣም መሰረታዊ ጥያቄ ነው ይሄ ጥያቄ እነት ለመናገር በቤተ ክርስቲያናችን ሲጀምር ሙማን ሲታመሙ ህመሙ ሁሉ ጊዜ በአጋንንት ማደር ብቻ የሚመጣ አይደለም ማለት አመልካቱ መጀመሪያ ይሄን መለየት ያስፈልጋል አንዱ እንደውም ሰዎች የሚያምታቱት የሚያቃውሱት ነገር ምንድነው
ሁሉንም ነገር በቃ ይሄው የሰይጣን ነው ያጋን እንትን ብሎ የመደምደም በቤተክርስቲያን ደዌ ከነ ምክንያቱ ከነ አይነቱ ይዘረዘራል እና ሰዎች ገል በመፈጸማቸው ከንጽህናቸው የተነሳ እንዳይመኩ እንዳይታበዩ እግዚአብሔር በሰዎች ላይ የሚያሳድረው ደዌ አጋንንት የሚያመጡት ደዌ አጋንንት በሰው በማደራቸው ምክንያት ደግሞ ይመጣ ደዌ ከገል ከትሩፋት የተነሳ የሚሰጥ ደዌ ደዌ ዘንጽ ደዌ የጸጋ ደዌ ማለት ደዌ ዘኃጢአት ደዌ ዘመቅሰፍት እየተባለ ማለት ይዘረዘራል። ታዲያ ሰዎች በእንዲህ አይነት ሁኔታ ልዩ ልዩ ደዌ ሲያጋጥማቸው ምንድነው ማድረግ ያለባቸው? በመጀመሪያ መጽሐፍ ቅዱስ ማንም ከእናንተ የታመመ ቢኖር ይላል አይደለም? የያዕቆብ መልእክት ምዕራፍ 5 ላይ የታመመ ቢኖር እርሱ የቤተ ክርስቲያንን ሽማግሌዎች ካህናቱን ይላል። ሽማግሌዎች ብሎ ለይቷቸው ተመልከቱ እና ካህናቱን ይጥራ ካህናትን ይጥራ ይጸልዩለት ዘይት ቀብተው ይጸልዩለት ይላል። ስለ ዘይትም ያነሳል ማለት ከዚያ በኋላ ድዌው ይፈወሳል ኃጢአትም ቢኖርበት ደግሞ እግረ መንገድ ይሰራይለታል ይላል። ከዚህ በመነሳት ሰው ህመም ደዌ ካጋጠመው ለህመምተኛ የሚጸለይ በቤተ ክርስቲያናችን የሚፈጸም መንፈሳዊ ስርዓት አለ። ምስጢረ ቀንዲል ይባላል። በራሱ ዝርዝር ጸሎት ተካቷል። ማህበረ ካህናት በብረቶ ነው የሚያከናውኑት ነው ተመልከቱ። ስለዚህ ጸሎት ይደረግ። እንደገና በቤተ ክርስቲያናችን ካሉን የምልጃ ጸሎቶች መካከል መስተውቁ ለምሳሌ ስለ አይነት ለልዩ ልዩ ጉዳዮች የሚውል ጸሎት ስለ ሙታን መስተውቁ ዘሙታን አለ። ያ በጸሎት በፍትሐት ጊዜ የምንሰማው የምናደምጠው ነው። ስለ ዝናም ስለ ሀገር ስለ ንጉስ የሚጸልይ መስተውቁ በእንተ ንጉስ አለ። ንዑሰ ክርስቲያን እንኳን እስኪጠመቁ ድረስ የሚደረስላቸው ጸሎት አለ። መስተውቁ በእንተ ንዑሰ ክርስቲያን ማለት ነው። ስለታመሙ ደግሞ የሚደርስ ጸሎት አለ። መስተውቁ በእንተ ድውያን እና ወካይበን አስተውቁ ዘኩሎ እግዚአብሔር አምላክን በእንተ ድውያን አሃዊነ ስለ ታመሙ ወንድሞቻችን ከመኩሎ ደዌ ወኩሎ ህማም ያሰስል ምን ይሆን በሽታን ሁሉ ደዌን ሁሉ ከነሱ እንዲያርቅ ያን አርቆ ፈውስ እንዲሰጣቸው ጤና እንዲሰጣቸው የሚል ጸሎት አለ ማለት በስነ ስርዓት። ስለዚህ ህሙማን ስለመፈወስ ምን መንገድ አለ የተሰራ ስርዓት አለ ወይ ለሚለው አለን ማለት ነው። አንደኛ ማህበረ ካህናቱ እንዲጠሩ መስተውቁ ይደርሳል። ስለ ድውያን መጽሐፈ ቀንዲል አለ። ምስጢረ ቀንዲል ይፈጸማል። ለህሙማኑ ደግሞ የሚቀቡት የተዘጋጀ ቅዱስ አለ፣ የሚፈውስ ቅዱስ አለ። አስፈላጊው ስርዓት ከተከናወነ በኋላ ይቀባሉ። ከዚያ በኋላ ህሙማኑ በደጅ ጥናት ምን ያደርጋሉ ማለት ነው? ይፈወሳሉ። እንደዛ ሆኖ የተፈወሱት እግዚአብሔር ፈውስ ምረት ሰጣቸው እንላለን። ሁሉ ደግሞ በደዌ የተያዘ ሰው የደዌ መጨረሻ ሁሉ ጊዜ ፈውስ መሆን የለበትም። እንደዛ ከሆነ የሚሞት ላይኖር ነው ማለት ነው። ስለዚህ ታመመ ሰው እግዚአብሔር በወሰነው በቆረጠው ጊዜ ደግሞ ይሞታል አይደል? እኛ ማርልን ይቅር በልልን እንላለን፣ እንለምናለን፣ እንጸልያለን። የሚምረውን እግዚአብሔር ይምራል በጊዜ ብዛት አለ እንዴ በትግስት። ከዚያ በኋላ አይደለም ይሄን ሰው በዚህ መንገድ በዚህ ህመም በዚህ ደዌ ለሞት ነው ያዘጋጀውለት ልሰበስበው ልጠራው ነው ካለ ደግሞ በጊዜው ጊዜ ይወስደዋል። ስለዚህ እግዚአብሔር የፈቀደውን እንዲያደርግ ይጸልያል ማለት ነው። እና እንዲህ አድርጎ ለህሙማን የሚደርስ ስርዓት ያለው ጸሎት አለ ማለት ነው። ይሄ መሰረታዊው ሐሳብ ይሄ ነው። እንግዲህ ደዌ አይነቱ የተለያየ ነው ብለናል አይደለም? በልዩ ልዩ ደዌ በምንም አይነት ደዌ የተያዙ የወደቁ ሰዎች ቢሆኑ አስፈላጊው ስርዓተ ጸሎት፣ ጥምቀት ለሚያሻቸው ይጠመቃሉ። በዚያ ማይ አስፈላጊው ጸሎት ሁሉ ተደርሶ ተጸልዮ
የሚጠመቁቱ መጠመቅ አለብን ብለው እነሱም ራሳቸው በሃይማኖት በፈቃድ ሆነው ይቀርቡ አጥምቁን ያሉ እ ካህናቱም ደግሞ ብትጠመቁ ብለው ይመከሯቸው ያዘዟቸው እነዚያ ምን ያደርጋል ማለት ነው ተጠመቃሉ በየመጽሐፍቱ በየድርሳናቱ እንደተመዘገበልን ቃል ኪዳን ያላቸው የታወቁ ቦታዎች እና ጸበሎች አሉ ከዘመን ብዛት ብዙ ምስክርነት ያላቸው ቦታዎች አሉ እንደገና ደግሞ እንዲሁ የተቀዳውን ውሃ በአኑሮን ጸሎት አድርጎ ያንባርኮ ቀድሶ ደግሞ ማጥመቅ ማለት ስለዚህ እንደዛ አድርጎ ማጥመቅ መልክ በመላኩ አምሳል ውሃው ማዩ ይቀደሳል ይባረካል መልአክ ሲወርድ ውሃው ይናወጥ ነበር ይላል የውሃው መባረክ ለማሳየት ነው አይደለ ከዛ በኋላ ካህኑ እንደዚህ አድርጎ ጸሎት አድርጎ ባርኮ ያጠምቃል እንደዚያ ሲሆን ፈውስ ይሰጣል አጥማቂ ማን ነው ካህን ነው ለዲያቆን አልተሰጠም እስከዚህ ድረስ ተለይቷል ማለት ነው ማጥመቅ ስራው የማን ተብሎ የካህን የቄስ ስራ እና ቄስ ባይኖር በራእይ መጽሐፍ ትርጓሜ ላይ ቄስ ባለመኖሩ ምክንያት ለታመመ ሰው ዲያቆን መጸለዩ ተመዝግቧል ዮሐንስ ራእይ መጽሐፍ አለ አይደለም በራእይ በትርጓሜው ላይ ነው ምላጭ በአንድምታ በትርጓሜው ላይ እንደውም ከዚያ በኋላ ያንን ለታመመቿ ሴት ይጸልላት የነበረውን ዲያቆን አሙት እንደውም በብዙ መንገድ እና እግዚአብሔር ብዙ ታምራት አድርጎለታል በጣም ደግ ዲያቆን ስለነበር እና ስለዚህ ዲያቆን ጸሎት ማድረሱ ለህሙማን መጠየቁ መጎብኘቱ ይሄ በስነ ስርዓት በቀኖና መጽሐፋችንም ላይ አለ የዲያቆን ስራ ማጥመቅ አይደለም ማጥመቅ የቄሱ ነው ነገር ግን ከመእመናን ከቤተክርስቲያን ከአጥቢያ መእመናን ከቤተክርስቲያን ሰው ሲጠፋ ያንን የመቁጠር የማስላት ከዚያ በኋላ ችግር ሲሰማ ሐዘን መከራ የደረሰባቸው የታመሙ ካሉ ለአስተዳዳሪው ለሊቀ ጳጳሱ የማሳወቅ ስራ ነው የዲያቆን ነው እገሌ ታሟል እገሌ ታማለች ብሎ ማለት እና ያናግሯቸው ይጠይቋቸው ይደርሰው ይጸልዩላቸው ማለት ማሳወቅ የታመሙት ራሳቸው ደግሞ ቤተክርስቲያን ስለማይመጡ መቼም ህመምተኛ ሰው ከቤት ነው አይደለም የሚውለው እንደዛ ስለሚሆን በአንድ ምክንያት ወደ ቤተ ክርስቲያን መረጃው ካልመጣ በስተቀር ቤተ ክርስቲያንም ደግሞ ያሉ ሰዎች ሄደው ሳይጠይቁት እንዳይቀሩ ምን ነው ታሚሜ ብትቀመጥ ከቤት ብውል ጠያቂ ማጣው እንዳይሉ ተስፋ መቁረጥም እንዳደረባቸው ሄዶ መክሮ አጽናንቶ ጸልዮ በሚያስፈልገው ሁሉ ረድቶ ድጋፍ የሚያስፈልጋቸው ከሆነ በሌላም መንገድ ምዕመናንን አስተባብሮ እንዲደገፉ አድርጎ አጥምቆ እስኪፈወሱ ድረስ ተስፋ መስጠት ያስፈልጋል ይላል። ስለዚህ ማጥመቅ የካህናቱ ስራ ነው። አጋንንቱንም ማውጣት መስደድ የካህናቱ ስራ ነው። ይሄ እኮ ስልጣን መሆኑን የምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ከህዝቡ መካከል ይላል 12ቱን መረጠ ይላል በማቴዎስ ወንጌል ምዕራፍ 10 ላይ የተመዘገበ 12ቱን ከመረጠ በደዌ ላይና በአጋንንት ላይ ለዩ ሁሉ ያጋንንት ዓለም ሆኑን ሲያሳይ ማለት አን በርኩሳ መናፍስት ላይ ሁሉ ስልጣን ሰጣቸው ህሙማን እንዲፈወሱ አጋንንትን እንዲያወጡ ይላል በአጋንንት ማደር ምክንያት መምተኛ የሚሆኑ አሉ በልዩ ልዩ ምክንያት ደግሞ መምተኛ የሚሆኑ አሉ ይሄን መለየት ያስፈልጋል ማለት አለ ጨፍልቆ አለማሳየት ማለት እና ስለዚህ እንዲያድርጎ ምክንያቱም እንደው የታመሙ ሐኪም ዘንድስ እየሄዱ ደግሞ በህክምና በክትትል የሚፈወሱ አሉ አይደል እንዴ? ስለዚህ እኛ አጋንን ታወጡ ነው እንዴ ምንላቸው? ዶክተሮቹ በሰጡት መድኃኒት ምንድነው ምንላል? ደዌ ሲያርቁ አክመው ሲያድኗቸው ተመልካቹ እና ስለዚህ ደዌ በልዩ ልዩ ምክንያት ሊመጣ ይችላል። እንግዲህ በቤተክርስቲያናችን ካለው መሰረታዊ አሰራር አንጻር ያየን እንደሆነ በመጽሐፍ የጻፈው ማጥመቁ የቄስ ስራ መሆኑ ህሙማን ሲኖሩ አጣርቶ ሁኔታውን ማሳወቅ የዲያቆን ስራ መሆኑ ማድረግ ዲያቆን የሚችል መሆኑ ይሄ ስርዓት በሚገባ ተሰርቷል። ሌላው
عورو يتسرع سرعات النابدم كجنزابي ماسك باتي اللبن حاب تفوس كسلت عن كهنة بفيت لعند سو حاب تفوس بيست تاو قد يبزفك هذا مادان ويمفوس يجمر يفوس عال مبالي جمر عال عدل يا وري يوت عال مالتنا يا سيهون يهنن የሚያከናውነው ሰው ባለበት ሀገረ ስብከት ያለው ሊቀ ጳጳስ ያን ሰው ማስተራት መቻል አለበት እና ስልጣኑም ነው ይሄ ጠርቶ ይመርምረው ነው ደግሞ የሚለው ሌላ ነገር እንዳይመስላችሁ ምክንያቱም በጣም አሳቻ ብዙ ነገሮች እንዳሉ ይታወቃል ማለት ነው አይደል ጠርቶ ይመርምር ሁኔታው ግብሩ እንዴት እንደሆነ ጠባዩ እምነቱ አኗኗሩ አቋሙ አካሄዱ ቤተክርስቲያን ህግ ስርዓት አንጻር እንዴት እንደሆነ ምን ያህል ታዛዥ ነው ለቤተክርስቲያን ብሎ በደንብ ቢፈትሽው ከዚያ በኋላ ይሄ ሰው የእውነት ጸጋ ያለው ሃይማኖት ያለው ለጸጋ ማደሪያነት የሚበቃ ፈውሱም ደግሞ መንፈሳዊ ነው እውነት ከእግዚአብሔር የተገኘ ያለ እንደሆነ ያን ሰው ተጨማሪ የሚያስፈልገው መልእክት ግንዛቤ ካለ ይሄን የሚያውቃቸው የሚማራቸው ነገሮች እነዛን ሁሉ አስጨብጦት ከዚያ በኋላ ክነት ይስጠውና በክነት ይጠራው ይላል ያ ሰው እንግዲህ በሀብተ ፈውሱ ላይ ምን ተሰጠው ማለት ነው ክነት ተጨም ታጠረ እንደገና የማሆነ የማገንዘብ ሆነ ሰውየው የቤተ ክርስቲያን ገዘ እግዚአብሔር ዓለምን የሚመራው እንዲህ መልክ ባለው ወደ አና ስለሆነ ማለት ስለዚህ መና የነቢያት መናፍስ ለነቢያት ይገዛሉ ይላል ደግሞ መጽሐፍ ቅዱስ በሌላ አንቀጽ ምንድነው ባጭሩ ለመግለጽ አንድ ጸጋ የተሰጠው ሰው ጸጋው እንደው ገንፍሎበት ካይምሮ ውጭ አሰረው ይሄን ማወቅ ያስፈልጋል አንድ ጸጋ የተሰጠው ሰው ከራሱ አይምሮና ፈቃደኝነት ውጭ እንደው እኔ ቋልቋጣጣረውም ሊላ አይችልም ማለት ስርዓት የሌለው ዘማሪ ከሆነ መዘመር ጸጋ እኮ ሆኖ ነው ሊላ አይችልም ማለት እንደዚህ ነው የተሰጠ ሊላ አይችልም መዘመር የሚፈልግ ከሆነ በስነ ስርዓት ነው መዘመር ያለበት ካይምሮ ጋር ከልቡ ሆኖ ማለት ይታዘዘ ነው መዘመር ያለበት ያ ነው በትክክል ጸጋ ያለበት እና አሁን አንዳንድ ጊዜ እንመለከታ እንደው ራሳቸው ማይቆጣጠው እብድ የሚሆኑ ማለት ልብሳቸውን ጥለው የሚንከባለሉ መናፍቃን ልዩ ልዩ ጸጋ አለን ብለው ማለት ነው አይቆጣጠሩም ጨርሶ አያውቁትም ራሳቸውን ማለት እንደዚህ ያለ ጸጋ የለም ማለት የነቢያት መናፍስ ለማን ይገዛሉ ለነቢያት ለራሳቸው ለነቢያቶቹ ይገዛሉ ስለዚህ አንድ ነቢይ የሆነ ነገር ቢገለጸለት ተገልጾልኛል ብሎ ዝም ብሎ አይናገረውም ማለት ነው መናገር አለብኝ ቦታው ነው ልክ ነው አይደለም ብሎ ይናገረዋል ማለት ነው ያ ማለት የተገለጠለትን ነገር እግዚአብሔር የሰጠውን ነገር በማስተዋልና በማመዛዘን ያደርገዋል ማለት ነው ካይምሮ ጋር ያስታረቀ ያስማማ ያደርጋል ማለት ነው ይሄን ከግምት ውስጥ ማስገባት ያስፈልጋል እና ስለዚህ የፈውስ ሀብት ጸጋ ያለው ቤተክርስቲያን ስትሾመው በክነት ራሱም ደግሞ ለሌላ ፈተና መጀመሪያ በመነሻው ወይም በመጀመሪያው ጸጋው ኖሮት አጠቃቀም ባለማወቅና ባለመታዘዝ ምክንያት ሰይጣን ደግሞ ጸጋውን ሊያጠፋ ገብቶበት የሚበጠብጠውም ሊሆን ይችላል እንደዚያም እንዳይሆን ቤተክርስቲያን እንድትረዳው ያስፈልጋል እሱን ለቤተክርስቲያን ታዛዥ መሆን አለበት ስለዚህ በክነት አጥራ ጠብቃ ያንን ጸጋውን ትጠቀምበታለች ምእመናን በዚያ ሰው ሀብተ ፈውስ ባለው ሰው ማለት ነው ስለ ፈውስ እንጠመቅ ብለው መሄድም የሚጠበቅባቸው የዚያ ጊዜ ነው ቤተ ክርስቲያን እውቅና ስትሰጠው ማለት ይሄ ስለ ግለሰብ ብቻ አይደለም ስለ ጸበል ቦታ አንድ የጸበል ቦታ ይኖራል አይደለም እና ይፈውት መጀመሪያ ወራጅ ውሃ ወይ ምንጭ ይሆንና ሰዎች ዝም ብለው የቀዱ የሚጠጡበት ልብስ የሚያጥቡበት ከብቶች ውሃ የሚጠጡበት ይሆናል ስለዚህ በዘፈቀደ ፈውስ ሊገኝ ይችላል
እንደው ዛ ልብሳው ለቅልቃ ስትመጣ አይኗ በራ እንደዚህ ሊባልነ ሊወ በቃ ያድናል ብሎ ሄዶ ዝም ብሎ መነከር አይደለም ማለት ነው የሚያስፈልግ ስርዓቱ እንደዛ አይደለም ማለት ወዶ ፈቅዶ አስቦ ዚያ መሄዱ ይቀርና ማለት ነው ያ ውሃ ዝም ብሎ አገልግሎቱ እየሰጠ ማንንም ደጅ ሳይጠና በዘፈቀደ ነው ይፈወሰው አይደለም የዘፈቀደ ፈውሱን ይከተላል ከሚደረጉት ታምራት በመነሳት ቤተክርስቲያን ትከለላለች ያን ቦታ ታከብራለች አይደለም ቦታ ሰው ትሾምለታለች ወይም ከልላት ይዘዋለች ጸሎት ይደርሳል ገድላት ይነበባሉ ካህኑ ቦታው ላይ ሊኖርም ይችላል ወይም ደግሞ ቢያንስ ቢያንስ የቤተክርስቲያን ይዞታ ነው ይባላል አይደለም ከዚያ በኋላ ሄዶ መጠመቅ ስርዓት ይሆናል ለምእመናን እንጂ የቤተክርስቲያን ገንዘብ ባሉ ሆነ እኔ ምን ቸገረኝ ብሎ ባገኙት መነገድ ምንጩ ማይታወቅ እንዴ ገንዘብ አንድ ሰው ዝም ብሎ ገንዘብ እንፈልጋል ያልሰራንበት ወይኔ እንደው ሰው ገንዘብ ስለሰጠንቻ ዝም ብሎ መቀበል ጤነኛነት ነው ገንዘብ ነው ገንዘብ ማቃለው ወይ ገንዘብ እናቃለናል ያስፈልገናል ዝም ብሎ ሰው ገንዘብ ስለሰጠን መቀበል ጤነኛነት ነው ወይ በምን ምክንያት ነው ሰው ገንዘብ አንስቶ የሚሰጠው እንደዛ ማለት ነው እና ምንጩን ማናቀው ነው ጸጋ ወይም ፈውስ ዝም ብሎ ስለምንፈልገው ብቻ ማለት ነው የሚደረግ ነገር አይደለም ጤነኛ መሆን አለበት ስርዓት ያለው መሆን አለበት ይሄን በመሰለው እንግዲህ አጥማቂውንም ቢሆን ፈውስ ያለውንም ሰው ቢሆን እንዲህ ያለ ጸጋ ለዩ ጸጋ ጸጋ በዚህ ብቻ መንገድ የሚገለጽ አይደለም አይደለም ያ ጸጋ አይነቱ ብዙ ነው እንዲህ ጸጋ የተሰጠውን ሰው ጠርቶ መስመር ማስያዝ መንገር መመርመር መፈተሽና ለምእመናን ያን ይፋ ማውጣት የቤተክርስቲያን ስራ ነው የቤተክርስቲያን ስራ ነው ማለት በሀገረ ስብከት ደረጃ ከሊቀ ጳጳስ ይጀምራል ማለት ነው እያለፈ የሚሄድ ነገር ከሆነ ደግሞ እስከ ሲኖዶስ ይሄዳል ማለት ነው እንደዚያ መሆን መቻል አለበት እና እንግዲህ እንዳሰራር ፈጠን ፈጠን እየተባለ ቶሎ ለመረጃም እኛ ቅርቦች ካለመሆናችን መረጃም ባላቸው ጉዳዮች መረጃውም እኛ ጋር ፈጥኖ የማይደርስበት አንዳንድ ጊዜ ደግሞ ፈጥኖ እርምጃ የማይወሰድበት እና መልእክት የማይተላለፍበት ሁኔታ ሲፈጠር ምእመናን በመሃል ብዙ እንግልት ጭቅጭቅ መለያየት ክርክሮች ይበዛሉ ዛሬ በሁላችን እንደሚፈጠረው አይነት ማለት ነው እዛ ያ በእውነቱ አሳዛኝ ሁኔታ ሁላችንን የሚያሳዝነን ነው የሆነ ሆኖ ግን እንዲህ ያለው ግንዛቤ ቢያንስ ቢያንስ ነገሩ መልክ እስኪይዝ ድረስ ጊዜ ወሳጅ ቢሆንም እኛ ራሳችንን ለመጠበቅ ግን ምን ያደርጋል ይረዳናል አይደለም ስለዚህ ሊያሳምነን በሚችል ሁኔታ ነገሮችን እስከሰማን ጊዜ ድረስ ራስን መቆጠብ የበለጠ ትክክለኛ ነገር ነው ለማለት ነው እና ስለዚህ መሰረታዊ ነጥቦቹ ከተነሱት ሁለት ወይም ሶስት ጥያቄዎች የመጀመሪያው ከቀድሞም ጀምሮ ቢሆን ስንሰማ አንዳንድ አባቶች እንዲህ በአሁኑ በምናውቀው አይነት ዝርዝር እና ጥልቀት ደረጃም ባይሆን አጋንንቱን ይጠይቁ ነበረ ማንም እንዴት ነው ያሉ ያ እንዴት ነው የሚል ነው እና እንደዛም ቢሆን አጣያቁ አግባብነት ያለው ሆኖ አይደለም ግን እንደዛም ሆኖ አሁን ካለው ሁኔታ ጋር ልናነጻጽረው የሚገባ አልነበረም ጉዳቱም አደገኝነቱም በዚህ ልክ አልነበረም ማለት ነው በዛ ደረጃ ነው መታየት ያለበት እና ያሁኑን ደግሞ እንደው ዝም ካልነው እንደው ይሄን ጥያቄ በእጥፍ እንዲቆየን ያደርጋል ነገ ከነገ ወዲያ ልጆቻችን በቃ የሆነው ጽድቅ እና አሁን እኮ እንደው ቤተክርስቲያን አካባቢ በአውደ ምሕረት በቤተ መቅደስ ከሚሰጥ ትምህርት እንደዚህ ያለ ጥምቀት የሚሰጥበት ቦታ ላይ የሚሰጡ መልእክቶች በልተው እንደው ቀጥ ያለ ግልጽ ያለ መልእክት ካለ ያን መስማት አይቀልም ወይ እስከ ማለት የሚደረስበት ጊዜ ላይ ነው እውነት ለመናገር ያለ ነው ማለት ነው ስለዚህ የቤተክርስቲያንን መዋቅር በሙሉ እንደው ተሰርቶ ተበጅቶ ያለውን ነገር የሚንድ እና የሚያፈራርስ አካሄድ ነው ዝም ከተባለ
ሊፈጠር የሚችለውን ነገር የወደፊት ሁኔታ ያሳስበን ያሰጋንና አርቆ ማየት ያስፈልጋል መሰረታዊ ነው። ሁሉንም እኛን ፈቷልን ማለት አይደለም እነት ለመናገር። እኔም ራሴ አሁን እናንተ እንደምትጠይቁት አንዳንድ ጥያቄዎች ይኖርኛል ለማን ልጠይቅ እምለው ማለት ነው። እና በዛ ደረጃ እንደው ይሄንንም ጠይቅ ይሄንንም ጠይቅ ቢመለስልኝ ምትሉ ከሆነ ያን አይነት ተስፋ እንዳታደርጉ ለማለት ነው። ትንሽ ፍንጭ መያዝ ጥሩ ነው አይደለም ይሄን ያህል ፍንጭ በቃ ስለዚህ እንዲህ ሲብላላ ነገ ከነገ ወዲያ ውጤት ያመጣል እንጂ እኔም የምጠይቀው ብዙ ጥያቄ አለ። ይሄን ከግምት ውስጥ ማስገባት ያስፈልጋል። ቢያንስ ቢያንስ ለመጠቀቅ ግን አይንን እያርገበገቡ ለማየት ነገሮችን በጥርጥር ለማየት ጥያቄ ለመጠየቅ ካስቻለን እስካሁን ያነሳናቸው ንጥቦች በጣም ጥሩ ናቸው። ውሳኔም ለመወሰን ባያደርሱንም እንኳ ለማለት ነው አይደለም። ይሄ ነገር ለካ በዚህም ሊታይ ይችላል። እኔ እንደው ሁሉ ነገር መልካም በጎ ብቻ መስሎ ይታየኝ ነበር ከማለት ማለት ነው። ስለዚህ መጽሐፍቶቻችን ላይ ደግሞ እንዲህ አጋንንትን ስለማውጣት ብትንትን ያሉ ናቸው በየመጽሐፉ የተጻፉ የሉም ማለት አይደለም። ግን በጣም ዌል ኦርጋናይዝድ የሆነ ራሱን የቻለ አንድ ርዕስ ይዞ በወጥ እኔ እስካሁን አላጋጠመኝም። ብዙ መጽሐፍቶቻችን ያልተባዙና ገና በብራና ደረጃ ያሉ ከመሆናቸው የተነሳ የሉም ብሎ ደፍሮ ለመናገር አልችልም የቱኛውን አይቼ ማለት ነው። ነገር ግን እኔና እናንተ ልንቀርበው ልንደርሰው በሚችለው መጠን ካነበብኳቸው ግን በዛ አይነት ሁኔታ ወጥ ነገር አላጋጠመኝም። ስለዚህ ያንደርሰን እስከና አባቶቻችንን ደግሞ አስረግጠው በአንድ ነገር እስኪነግሩን ድረስ ንቁም በበህላው ነው የሚለው በጣም ጥሩ መልእክት ነው። ግልጽ ነው አይደል? በዚህ መክታት የበለጠ የተሻለ ነው። ልክ እንደ ሰው መንካት አድርገው እንደሚያስቡት እንዲህ ያለውን ትምህርት ማለት ነው። እንደ አጋንንትን ስለማውጣት በሚል ትምህርት ኦንላይን ትምህርት ነበረኝ እና አንዳንድ ኮሜንቶችን ለማየት ሞክሬያለሁ። በዛም በቃ እናንተ እንደው ማን እንደሆናችሁ እናቃደን የሚል በጣም ልዩ ልዩ ስድቦች ደግሞ አሉ። እና ስለዚህ ምን ያህል ኮንትሮቨርሻል እንደሆነ ሐሳቡ መረዳት ቢያንስ ይቻላልና ገና በሐሳብ ተራርቀናል ማለት ነው። እና ስራ የሚያስፈልገው ጉዳይ መሆኑን ያሳያል። ይሄን ነው እኔ ከዚያ የተማርኩት። ኩርፊ አይደለም ማለት ነው። ለምን እንደዛ እንደሱ ያለ ስሜት የለኝም። ግን ምን ያህል እንደተራራቅን ምዕመናን ከመምህራን ጋራ ከቤተክርስቲያን አባቶች ጋራ በአስተሳሰብ ምን ያህል እንደተለያየን ነው። ሁሉም ምዕመን አይደለም። ይሄ ደግሞ የራሱ የሆነ ግንዛቤ ያለው ቤተክርስቲያኑን መምህራኖቹን ደግሞ የያዘ ደግሞ ትውልድም ምዕመንም እንዳለ ከግምት ውስጥ እናስገባለን። ስለዚህ ይህን ከግምት ውስጥ አስገብቶ በጣም በተጠንቀቅ ነገሮችን ማየት ያስፈልጋል። ራስን መጠበቅ ያስፈልጋል። ብዙ መስዋዕትነት ከመክፈል እንድናለን ማለት ነው ነገ ከነገ ወዲያ። እና እንደው ጨርቃቸውን ጠቅለው የተሰናዱ አሉ። በቃ ከዚህ ሌላ ዓለም የለም ህይወት የለም ያሉ ሰዎች አሉ። ብዙ ሊያስቡበት ይገባል ማለት ነው። ይህን ከግምት ውስጥ ማስገባት ያስፈልጋል። እና ስለዚህ ይህን በዚህ መልኩ እንያዘው። ብዙ የሚጠና ነገር ይኖረዋል። ስለ ጥቅስ አይደለም አሁን እያወራን ያለ ነው፣ ስለ መናፍስት አሰራር ነው። አሁን ደግሞ በጥቅስ ልንመክተው አንችልም አይደል? ሰይጣን እንግዲህ ላይፍ የሚጫወተውን ጨዋታ ነው እያወራን ያለ ነው ማለት ነው። ስለዚህ ጥንቃቄ የሚፈልግ ጉዳይ ነው። ጸሎት ይፈልጋል አይደለም? ከልብ የሆነ መንፈሳዊነት ይፈልጋል። በትምህርት ሃይማኖት ደግሞ በደንብ መበልጸግ ይፈልጋል ማለት ነው። እነዚህ ነገሮች አጥብቀን ልንይዛቸው የሚገቡ ናቸው። ትምህርቱን ሌላ ጊዜ ደግሞ እንመለስበት። አዳብረን ጊዜ ወስደን ደግሞ መደም ጥያቄዎቹን ሌሎችም ጥያቄዎች የእናንተንም ጨምረን እናንተም የገጠሟችሁን ገጠመኞች ደግሞ አካተን እንመለስበታለን። በዚህ ከርዕሳችን ወጥተን ብዙ መዳከር የለብንም። ከዚህ የበለጠ የማቴዎስ ወንጌል ምዕራፍ 9ን ሳምንት እንጀምራለን ማለት ነው። ዛሬ የቆየን የሰማነውን በልቦናችን ጽላት ይጻፍልን። አሜን።